ግፍና መከራ ቀጠለ እስከ ዛሬ ድረስ ግን ሰዎች የሚነቁት በአንድ ሰሞን የሆነ ሰው ሲሞት በአንድ ሰሞን የሆነ ሰው ሲገደል አንድ ሰሞን የሆነ የአማራ ማህበረሰብ ቤተክርስቲያን ሲቃጠል እሱን ጊዜ ብቻ ነው የምትነቁት ችግሩ ከዛ በፊት መንቃት ቢኖርባችሁ ነበር መስማት መስማማት ቢቻል መነጋገር ቢቻል ከዛ በፊት ያሉትን ግዚያቶች የፖለቲካ አላማችንን አሰላለፋችንን ህይወታችንን መስዋዕት የምናደርግበት ትግል አላማውን መለየት መቻል ነው የሚኖርብን ያን አላደረግንም እና አላማቸውን እንዲያውቁ ሼር አድርጓቸው እንዲረዱ ምክንያቱም የህይወት መስዋዕትነት እየተከፈለ ድጋሚ ወደ ጦርነት የሚያመጣቸው ርዕስ መኖር የለበትም የሚታገሉበት ህይወታቸውን የሚያጠፉበት መሬት ቦታ በህግ የተረጋገጠ ለእነሱ ዋስትና የሚሰጥ ድጋሚ ነገ ወደ ጦርነት እንደማያመጣ ተደርጎ መታየት ይኖርበታል ያንን ካላደረግን ችግር ነው ማን ነው መደወል የፈለገው አላወኩኝም እዝምን የማዳን ኃላፊነት እኛ የሰው ልጆች ስለሆንን ይሄንን ንገሯቸው አሳውቋቸው ብዙ ሌሎች መልእክቶችን ከላክንና ካሳወቅን በኋላ ነው እዚህ ጋር የምንመለሰው ይሄ ብቻ አይደለም የግድ መነጋገሪያ ቦታችን ታውቃላችሁ እንጽፋለን እንናገራለን በውስጥ መስመር ግን ተጨማሪ ቢሆን ብለን ነው አሁንም ወደ ተመሳሳይ ቦታ የተመሳሳይ ችግር ውስጥ እንዳንመጣ ነው ከችግር ውስጥ የማንወጣ ማህበረሰብ እንዳንሆን ነው ነገም ጦር ወደ ጦርነት እንዳንነት በኋላ ሌላ ጦርነት እየጠበቀን ነው ምክንያቱም የመጀመሪያው ለጦርነታችንም መሰረታዊ የሆነ የዓላማ ግልጽነት ስለማይኖር ማለት ነው በአብዛኛው በስሜት ነው ወደ ጦርነት የምንገባው ያ ስሜታዊነት ሲያልቅ ያ አመሰግናለሁ ክብሮም ነጋሽ አሶጥቻለሁ መጽሐፍ መሐመድ በእርተኞች እንደማይስማማችሁ የታወቀ ነው መስማትም ጊዜ ማጥፋት የለባችሁም በመሳደብ ምንም ተለውጡ ነገር የለም ኢትዮጵያውያኖች የነቁ ቀን ያወቁ ቀን ወደዚህ ተመሳሳ ለከፈሉት መስዋዕትነት እንደባለፈው በመለስ ዜናዊ ጊዜ ከጦርነት በኋላ እንደተወረወሩት ጦርነታቸው ሳይከበር ክፍያ ሳይኖራቸው ምንም አይነት የሞራል ካሳ ሳይኖራቸው እንደተወረወሩት የቀድሞ የመከላከያ ሰራዊት አባላት እንዳትሆኑ ነው የምንመክረው የምንዘክረው የሞታችሁበትን አካላችሁን ያጣችሁበትን ደማችሁን ያፈሰሳችሁበትን ጦርነት አላማውን እና የመጨረሻ ግቡን ለዩት ነው ጦርነቱን አቁሙ ያላችሁ የለም አትዋጉ ያላችሁ የለም ተዋጉ ጦርነትም አድርጉ ነገር ግን አላማው እናንተ የምትፈልጉት አላማ እንዲሳካ መሆን አለበት የህዋት ባለስልጣኖችን ለመቀየር ከሆነ የእናንተ አላማ አይደለም እናንተ ከሰዎቹ አላማ ከሰዎቹ ስምና ማዕረግ የበለጠ አላማ ሊኖራችሁ ይገባል ስርዓቱ ነው ያ የብሔር ፖለቲካ ነው ያ የአማራው ማህበረሰብ የሚያሳርድ የሚያስገድል ካንድ ክልል ውጣልኝ ካንድ ክልል መኖር አትችልም የሚያስብለው ፍርሃት ነው ያ ብቻ አይደለም የናንተ አላማ የህዋት ድርጅት እንደ ድርጅትነት ህገወጥ መሆን አለበት ማለትም ይኖርባችኋል
ለውይይት የተጋበዛችሁኝ ሰዎች አሁን መከታተል አልችልም መግባት አልችልም ባጋጣሚ ኦል ማነው ላይቭ ነኝ ያለሁት ፌስቡክ ላይ መግባት አልችልም አሁን አዝናለሁ ከፈለጋችሁ እዚህ ውስጥ ገብታችሁ መነጋገር እንችላለን አሁን መግባት አልችልም ለመወያየት የምትፈልጉ ከሆነ እናንተ ወደዚህ መምጣት ትችላላችሁ እና አላማችንን ለይ ነው አላማችንን እንወቅ ነው ጦርነትን ማድረግ ካለብን የህይወት መስዋዕትነትን መክፈል ካለብን ዜዛሬውን መግለጫ መስማት መቻል አለብን የብራንዱ ጁላም መግለጫም ተመሳሳይ ነው ጦርነቱ አላማ የለውም ነው ያለው እኔ አላማ እንደሌለው ነግሬያቸዋለሁ ቀድሜ ነግሬያቸዋለሁ አላማ የለውም ጦርነቱ የተነሳው የህወሓት ሽፍቶች መጥተው የመከላከያ ሰራዊትን በመግደላቸው ብቻ ነው ያ ነው የጦርነቱ መነሻ ለኢትዮጵያ ህዝብ ግን ለሌላው ለአማራው ለኦሮሞው ለመከላከያ ሰራዊቱ ግን ጦርነቱ አላማ ሊኖረው ይገባል ምንድነው አቺቭ የምናደርገው ነው አይ የገደሉትን የመከላከያ ሰራዊት ወገኖቻችንን የገደሉትን ለመበቀል ብቻ ነው መልስ አይደለም የህወሓት ባለስልጣኖችን ስማቸውን ለመቀየር ሌላ ኃላፊ ለመሾም ነው መልስ አይደለም ህወሓትን ለዚህ ያበቃችንን ህወሓት ለአንዴም ለመጨረሻም ጊዜ ለመደምሰስ ነው የስ ህወሓትን የብሔር ፖለቲካ ያስቀመጠችበትን ህገ መንግስት ለመለወጥ ነው የስ ህወሓት ያላግባብ የወሰደችውን መሬት የወሰደችውን ድንበር ለመመለስ ነው የስ ሁሉንም ቼክ ማድረግ አለባችሁ አንድ ባንድ ነገር ግን እነሱ በሚፈልጉት መንገድ ያሰለፏችሁ ዛሬ ተንጋግታችሁ ሄዳችሁት ነገ ተመልሳችሁ እነዚህ አይነት ጥያቄዎች የማይመለስላችሁ ከሆነ ደማችሁ ደመከልብ ነው የሚሆነው የጦርነት አላማ የለውም ማለት ነው ሁሉ ነገሮች ባሉበት ይቀጥላሉ ማለት ነው ያ ደግሞ ካለን ከነበርንበት ሁኔታም ይቀይረን አይደለም ማለት ነው ጦርነት አላማ ሊኖረው ይገባል በተለይ ወሳኝ የሆኑ ጦርነቶች ጥሩ አላማ ሊኖራቸው ይገባል ህወሓትን በሽብርተኝነት የማይፈርጅ ህወሓትን እንደ ድርጅት የማያጠፋ ህወሓት ያላግባብ የወሰደችውን የአማራ መሬት በእርግጠኝነት ያለምንም ማቅማማት የማያስመልስ ጦርነት መሆን አይገባው ምንም ግጭት መሆን አይገባው ምንም ትንኮሳ መሆን አይገባው መሰረታዊ ለውጥ የሚያመጣ በኢትዮጵያ ውስጥ የሚፈለገውን የብሔር ፖለቲካ ለውጥ ማምጣት የማይችል የጦርነት አቅጣጫ ከሆነ ምንም ዋጋ የለውም እና ያንን ነው ማስቀጠል የሚገባን እየተዋጋችሁ እየሞታችሁ እየተነሳችሁ እየራባችሁ እየጠማችሁ ወገኖቻችሁን እያከማችሁ እየተነሳችሁ አላማ ከሆነ ማለቴ ነው የጦርነት መንፈስ ካላችሁ የጦርነት አላማ ካላችሁ የጦርነት ምንነት ከገባችሁ የምትከፍሉት መስዋዕትነት 1 2 3 ተብሎ በሚከፈል ዋጋ መሆን አለበት እንዲሁ በጅምላ እንዲሁ በግርግር እንዲሁ የጠቅላይ ሚኒስትር አብይን ጥሪ ስለሰማችሁ መሆን የለበትም ለናንተ የሚመልስላችሁ መሰረታዊ ጥያቄ መኖር አለበት መሰረታዊ መልስ ሊያመጣላችሁ ይገባል ከጦርነት በኋላ ምን ከጦርነት በኋላ የብሔር ፖለቲካ ከጦርነት በኋላ የህወሓት ባለስልጣኖችን ቀይሮ በሌላ የህወሓት ባለስልጣኖች ማስቀጠል ከጦርነት በኋላ የብሔር ፖለቲካን በኢትዮጵያ ውስጥ ተግባራዊ ያደረገውን ህገ መንግስት እንዳይዞ መቀጠል ከጦርነት በኋላ አሁንም ምርጫ ማድረግ በግርግር ምን ከጦርነት በኋላ ምንድን ነው የሚጠበቀው ከጦርነት በኋላ ወደ ጦርነት ያ ከጦርነት በኋላ ሌላ ጦርነት እንዳይመጣ ነው የኛ ሐሳብ የኛ ፍላጎት
ከጦርነት በኋላ ሌላ ጦርነት አይምጣ ነው ጦርነቱ መመለስ የሚገባቸው መሰረታዊ የሆኑ ጥያቄዎች አሉ ነው እየሞታችሁ እየተዋጋችሁ ህይወታችሁን አንድ እና መተቻ የሌላትን ህይወታችሁን አካላችሁን የምትሰውበት የፖለቲካ አካሄድ የፖለቲካ መስመር የጦርነት አጀንዳ ካላችሁ እሱን እየመለሳችሁ እሱን እየጠየቃችሁ ተዋጉ አትዋጉ አይደለም ጥያቄ የምትዋጉበትን ግን አላማ እየጠየቃችሁ እየተዋጋችሁ እየጠየቃችሁ ሜክ ሹር ዳት ከጦርነቱ በኋላ እናንተ የምትፈልጉት በመሬት ላይ ለዚህ ጦርነት መስዋዕትነት የምትከፍሉ ኢትዮጵያውያኖች የምትፈልጉት ነገር እንዲሆን መሆን አለበት እንጂ ጦርነቱ አልቋል ወደ ቤታችሁ ሂዱ መሳሪያችሁን አስረክቡ መሳሪያችሁን አስቀምጣችሁ ወደ ክልላችሁ ግቡ በክልሉ የሚደረግላችሁ ነገር ቀድሞ እንደነበረው የህዋት ህገ መንግስት መሰረት ነው በዛ መሰረት ነው ክልሉ በዛ መሰረት ነው ቀያችሁ የሚወሰነው በዛ መሰረት ነው የምትዳኙት ከተባላችሁ ሉዝ አርጋችኋል ማለት ነው አባክናችኋል ጊዜያችሁን ነፍሳችሁን አባክናችኋል ጊዜያችሁን አባክናችኋል ህይወታችሁን አባክናችኋል ማለት ነው ልክ እንደ ባድመ ጦርነት እንደ ኤርትራው ጦርነት ማለት ነው ልዩነት የለውም ከባድመ መልስ የኢትዮጵያ መከላከያ ሰራዊት አባሎች እንደዛ ነው የተሸኙ ክፍያ የላችሁም አላማችሁ ምን እንደሆነ አታውቁም መንግስት ሲጠራችሁ ዝም ብላችሁ ተንጋግታችሁ መጣችኋል ጦርነቱ ሲያልቅ ወደ ቤታችሁ ትመለሳላችሁ መለስ ዜናዊ ከስልጣን ወረደ አልወረደም የህወሓት ባለስልጣኖች የሚዘርፉትን የሚቀሙትን የኢትዮጵያ ንብረት ሀብት ገንዘብ ተዉ አልተዉም የመከላከያ ሰራዊትን ቀጥረው በመከላከያ ሰራዊት ውስጥ እንዲቆዩ አደረጓቸው አላደረጓቸውም ይሄ ታሪክ ነው ይሄ እውነተኛ ታሪክ ነው የህወሓት ባለስልጣኖች ከአማራው ክልል የወሰዱትን መሬት መለሱ አልመለሱም ጦርነቱ ካለቀ በኋላ ወደ ቤታችሁ ሂዱ ነው የተባሉት ይሄው ዛሬ የመጣው ችግር የምታዩት እየተንከባለለ የመጣብን ችግር ወደ ጦርነት ከመሄዳችን በፊት ጥያቄ አንጠይቅም ጦርነቱ ለምንድን ነው እኔ ህይወቴን ለምከፍልበት ጦርነት ጥያቄ ሊመለስልኝ ይገባል ነው መጀመሪያ የብሔር ፖለቲካውን ኢትዮጵያዊ የሆነ አማራ ኢትዮጵያዊ የሆነ ትግራይ ኢትዮጵያዊ የሆነ ኦሮሞ ኢትዮጵያዊ የሆነ ሶማሊያ ኢትዮጵያዊ የሆነ ሲዳማ ኢትዮጵያዊ የሆነ የትኛውም ብሔረሰብ ሊቀበለው አይገባም የመከላከያ ሰራዊቱ ዛሬ ለትግራይ ለህዋት ወንበዴዎች በአንድነት መሰለፍ ካለበት ያ ተመሳሳይ የሆነ መከላከያ ሰራዊት ወለጋ ውስጥ መዝመት አለበት በተመሳሳይ ሁኔታ ምክንያቱም የህዋት ወንበዴነት የህዋት መጥፎነት ከኦነግ ሸኔዎች መጥፎነት አይተናነስም እንደውም የነዛ ይበልጣል እዚህ ሶስት ጀነራል ነው የገደሉት እዛ ግን ጀነራል ባይሆኑ ደሃ ቢሆኑ አማራ በመሆናቸው ክርስቲያን በመሆናቸው በባዶ ቦታ ላይ መሳሪያ ሲያይዙ በቤታቸው ባሉበት ወይም ተሰብስበው በተቀመጡበት ተረሽነዋል የነዛም ሰዎች ህይወት ነው የነዛም የሰዎች የጦርነት መንፈስ ካለንና ለዚህ የሚያሰልፍ ጠቅላይ ሚኒስትር ካለ ለዛም የሚያሰልፍ ጠቅላይ ሚኒስትር መኖር አለበት ጦርነት አንድ ብቻ አይደለም በየቦታው መዋጋት እንችላለን በተለይ አላማው ካለን ማለት ነው ግን ለህዋት ጀነራሎች ለመከላከያ ጀነራሎች ሞት ሲባል አገር አቀፍ ጥሪ ድረሱልኝ ለአማራው ማህበረሰብ ለደሃዎቹ ለምስኪኖቹ ራሳቸውን መከላከል የማይችሉ መሳሪያ የሌላቸው የጦር መሳሪያ አካባቢያቸው የሌለ ምሽግ ያልተቆፈረላቸው ክሩዝ ሚሳኤል የሌላቸው የጦር መሳሪያ የሌላቸው ድሃዎች ሲታረዱ ሲገደሉ ግን ምንም መከላከያ ሰራዊት አይኬድላቸውም አገር ድረስልኝ አይባልም አስቸኳይ ጊዜ አዋጅ አይታወጅም አስቡት ለምንድን ነው አስቸኳይ ጊዜ አዋጅ ወለጋ ውስጥ የማይታወጀው ለምን ምክንያቱም ለስልጣን አደገኛ አይደለም የወለጋው ችግር አማራን በመግደል ነው የሚያልቀው አማራ ልጆችን ምስኪኖችን ቄሶችን በመግደል ነው የሚያበቃው እሱ ችግር የለውም ያደረገው ደግሞ ሸኔ የኦነግ ሸኔ ነው ለነሱ
ጦርነት አይደረግም አቸኳይ ጊዜ አይወጣም ወለጋውስ ለምን ነው አቸኳይ ጊዜ አይወጣው ለምን ምንድነው ችግሩ ምንድነው ኮስት የሚያደርገው ምን ወጪ አለው አቸኳይ ጊዜ አድርጎ የመከላከያ ሰራዊቱን በወለጋውስ ቀጥ አርገው እነዚህ ንጹህ ወገኖቻችንን ያረዱትን የገደሉትን አሳዶ የሚይዝ አቸኳይ ጊዜ አዋጅ ለምን ወለጋውስ አይኖርም ህዋት ዘይን እንደሚደረጉሉ ወታደር እኮ አለ 6 ሚሊዮን እኮ ወታደር እኮ ያለው በየቦታው በመስራቁ ውስጥ ሌላ እዛ አለ በደቡብ ውስጥ ሌላ እዛ አለ ለነዛ ለሚሞቱትስ ተመሳሳይ የሆነ እርምጃ የሚወሰደው ለምንድን ነው ነው ለፖለቲካ ስልጣን አያሰጉም ነው መልሱ ጠቅላይ ሚኒስትር አብይ ወለጋ ያሉት የኦነግ ሸኔዎች ለስልጣኑ አያሰጉትም እነዚህ ግን ለስልጣኑ ያሰጉታል ነው እነዚህ ደግሞ ሐላፊዎቻቸውን ለመቀየር ነው ሐላፊዎቻቸው በመቀየራቸው የኢትዮጵያ ፖለቲካ አይለወጥም የህዋት ባለስልጣኖች ደብረጽዮን በአብርሃም በክብሮም አንዱ በሌላው በመለወጡ የብሔር ፖለቲካው ጨዋታ አያበቃም ይቀጥላል ይቀጥላል ያንዳይቀጥል ለማድረግ እየተዋጋ ደምን ህይወትን እየገበርክ ጥያቄ መጠየቅ ይኖርባል ጥያቄ መሆን የሚገባው የብሔር ፖለቲካውን ሊቀይር የሚችል አቅጣጫ ማድረግ ሲቻል ብቻ ነው ተነስልኝ ያንን ማድረግ ሲቻል ብቻ ነው መጠየቅ ምንም ክፋት የለውም ደምን ህይወትን መተከል የለውም እየገበሩ ጥያቄ ያለ መጠየቅ ባልተጻፈ አላማ ባልተስማማችሁበት አላማ ህይወታችሁን እየገበራችሁ ያላችሁ ኢትዮጵያውያን በተለይ አማራው ማህበረሰብ መጠየቅ የሚገባችሁ ብርቱ እና ወሳኝ ጥያቄ ያላችሁ ያ ምንድነው ይሄ ደማችንን የምናፈስበት ህይወታችንን የምንሰጥበት ጦርነት ወይም ግጭት ወይም ደሞ ጥቃት የምንፈልገውን ጥያቄ እንዲመልስልን ነው ነው የጠቅላይ ሚኒስትር አብይን መልስ እንዲመልስ አይደለም የእናንተን የተዋጊዎቹን ነፍሳችሁን ህይወታችሁን የምትገብሩ ሰዎች የእናንተን የስምምነት ጥያቄ መመለስ የሚችል መሆን አለበት የፌደራል መንግስቱን የፌደራሊዝም ስርዓት ለማስቀጠል ከሆነ የሚጎዳችሁን እያደረጋችሁ ነው ማለት ነው እናንተ እነሱን ነው የምትረዷቸው እናንተን የማይረዷችሁን የእናንተን ክልል የእናንተን ማህበረሰብ የእናንተን ቋንቋ የሚናገር የእናንተን ሃይማኖት የሚከተል ማህበረሰብን የሚጎዳ ስርዓትን ለማስጠበቅ ነው እየሞታችሁ ያላችሁት ወለጋው ስለሚሞተው አማራ መንስኤ የሆኑትን ችግሮች የሚቀርፍ አላማ ይዞ የተነሳ አይደለም አሳሰባችሁ ለዚህ ነው የሚጎዳው መግባት የምትፈልጉ ሰዎች ለሰጣችሁ ይችላል ነበር እድሉን መግባት አትችሉም ኔትወርካችሁ ትክክል አይደለም የተዋዶ እና የጦርነት በኋላ ሌላ ጦርነት ሳይመጣ ከባድመ በኋላ የደረሰብን ተመሳሳይ የሆነ ታሪካዊ ስህተት ዛሬም በ2013 እንዳይደገም ከፈለጋችሁ ያን ማስተዋወስ ከቻላችሁ ሾርት ሚመሪ እንዳይኖራችሁ ከፈለጋችሁ የጠቅላይ ሚኒስትር አብይን መንግስት አሁን መጠየቅ አለባችሁ ጥያቄያችሁ ግን ከኛ መሆን አለበት የምንዋጋው ህይወታችንን የምንገብረው የስርዓት ለውጥ ለማምጣት ወገኖቻችንን የሚያስር የሚገድል ስርዓት እንዲያበቃ ነው በኢትዮጵያ ውስጥ የምትሉት ያስገባችሁ የፈለኩኝ ነው የተዋደው
ካሜራሽን አልከፈትሽም ካሜራ የለሽም ወይም ደግሞ ጓደኛ አይደለም ሊሆን ይችላል ጓደኛ ያልሆናችሁና ካሜራችሁን ያልከፈታችሁ ሰዎች መግባት አትችሉም እና ይሄኛው ትርጉም የሚሰጣችሁ ዛሬ አይደለም ቆይቶ ነው የሚሰጣችሁ ትርጉም እና ደረቅ እውነት ስለሆነም የተቀባባ የተለወሰ ስሜት የሚነካ እንደዚህ ነው የሚል ስላልሆነ ዛሬ ላይገባችሁ ይችል ይሆናል ነገር ግን መግለጫዎቹን ዛሬ ወጡት መግለጫ ብትመለከቱ የጠቅላይ ሚኒስትር አብይ ያወጣው መግለጫ ምንድነው የሚለው አነብላችኋለሁ ምክንያቱም በተባራሪ ከምትሰሟቸው ወሬዎች ይልቅ ከተባራሪ ከምትሰሟቸው ዜናዎች ይልቅ ስለ ኢትዮጵያዊ ህዝባችሁ ስለ ማህበረሰባችሁ ስለ ሀገራችሁ የምታስቡ ከሆነ የመንግስትን አቋምና መግለጫ ሁልጊዜ እያነበባችሁ ተከታተሉ ከመንግስት አላማ ውጪ ነው የሄዳችሁ ያላችሁት መንግስት የተጠቀመባችሁ ያለው የፌደራሉን ስርዓት ለማስቀጠል ነው እናንተን የተጠቀመባችሁ ያለው እናንተ ደማችሁን ህይወታችሁን የገበራችሁት ደሞ ያላችሁት እውነት መስሏችሁ ያ የምታስመልሱት መሬት የእናንተ እንደሚሆንላችሁ በህግ አውቃችሁ ትክክል ይሆናል ብላችሁ ገምታችሁ ነው ጦርነቱ ካበቃ በኋላ ጨዋታው በህገ መንግስቱ በህዋት ህገ መንግስት ከሆነ ያቺ መሬት አታገኙዋትም የነሱ ነው የምትሆነው እነሱ አስተዳደራቸውን ወይም ደግሞ ሊቀመንበራቸውን ነው የሚቀይሩት እናንተ ግን መሬታችሁን ታጣላችሁ ለዚህ ነው ጥያቄያችሁ ዛሬ መሆን ያለበት መሰረታዊ ነገሮች ላይ መሆን አለበት በወቅታዊ ጉዳዮች ላይ ከመንግስት የተሰጠ መግለጫ እሱን እንዳለ ነው ማነብላችሁ ዛሬ ወደ ከአምስት ሰዓት በፊት የተላለፈ መግለጫ ነው ይሄ ነው የጦርነቱ አላማቸው የነሱ ሐሳቤ ነው የጠቅላይ ሚኒስትር አብይ ሐሳቤ ነው የኢትዮጵያ ህዝቦች ከሁለት ዓመታት በፊት ግንባራቸውን ለጥይት ድረታቸውን ለጦር ሰጥተው አደባባይ የወጡት ለይስሙላ ፌዴራሊዝምን ወገባቸውን አግብጦት ተስፋቸውን አጨልሞት ነው የሁለት ዓመት ታሪኩን ነው የሁለት ዓመት ታሪኩን ነው የጠቅላይ ሚኒስትር አብይ ቢሮ ሪኮግኒሽን የሚሰጠው እውቅና የሚሰጠው የእናንተን የ27 ዓመት የ29 ዓመት ትግል አይደለም የ27 ዓመት ትግላችሁ ኢትስ ኦቨር ያ ከጥያቄ ውጪ ነው እያላችሁ ያለው ስለማታዳምጡ ስለማታነቡ ወገኖቻችን በጦር ሜዳው በየክልሉ የሚሞቱት የሚዋደቁት ኤን ሳያውቁ ነው የጠቅላይ ሚኒስትር አብይ የይስሙላ ፌዴራሊዝም እንዲቀር ነው ጠቅላይ ሚኒስትር አብይ ወደ ስልጣን የመጡት እያሉን ነው እነሱ ጥቂቶች ዜጎችን እያፈኑ ጥቂቶች የሚሏቸው የህዋት ባለስልጣኖችን ነው ተመልከቱ ዜጎችን እያፈኑና እነርሱ እየተከበሩ መምጣታቸው ቁጣቸውን አገዘፈው ነው የሚለው ኢትዮጵያውያን አገራቸውን ሆና ለማየት የሚያልሙት እጅግ የራቀ መምጣት የቁጣቸውን ኃይል አገዘፈው አሁንም የሚናገሩት ስለ ሁለት ዓመት የጠቅላይ ሚኒስትር አብይ የስልጣን ዘመን ብቻ ነው ስለ ብሔር ፖለቲካ አወሩም ስለ ክልል ፖለቲካ አወሩም ያላግባብ ስለተወሰዱት መሬቶች ያላግባብ ስለተዘረፉት ገንዘቦች ንብረቶች የህገ መንግስቶች አያነሱም ይሄ ሁሉ እዚህ ውስጥ የለም አልተጻፈም የጦርነቱ ዓላማ አይደለም በጦርነቱ ውስጥ የታቀፈ ሐሳብ አይደለም የጦርነቱ ሐሳብ እና ፍላጎት እኛ የፈለግነው እኛ ያሰብነው ነው ግን አልተጻፈም በመንግስት መዋቅር ውስጥ የለም ሰው ህይወቱን የሚያጠፋው ለምን እንደሆነ አያውቅም ተመልሶ ህገ መንግስቱን ለመጠበቅ ከሆነ የፌደራል መንግስቱን ለማስጠበቅ ከሆነ እየጎዳችሁ ነው ራሳችሁን ያላችሁት ወይም ቦታ መለወጥ ይኖርባችኋል ወይም የራሳችሁን ትግል መጀመር አለባችሁ የጠቅላይ ሚኒስትር አብይ የጦርነት ዓላማ የፌዴራል ስርዓትን ለማስቀጠል ነው እንቅፋት የሆኑኝ ህዋቶች ናቸው ነው የሚለው እናንተ የምትዋጉት የብሔር ፖለቲካ ጎርቶናል ወገኖቻችንን አሳርዷል ህዋት ንብረታችንን ገንዘባችንን ዘርፋለች ጌታ አባቷ እሷን ጨርሰን ህዋትን
ህገወጥ የቤት ፖለቲካ ህገወጥ ፓርቲ እናረጋለን የዘረፈችው እናስመልሳለን መሬታችንን እናስከብራለን ነው የምትሉት? አዎ ትክክል ናችሁ። ይሄ አላማ ግን በወረቀት ላይ ካልተጻፈ መንግስት ካላመነበት የናንተ ሞት ከንቱ ነው ያልኳችሁ ነው። የናንተ ይሄንን ለራሳችሁ ማሰባችሁ ስለዛ አላማ ብላችሁ መውደቃችሁ ከንቱ ነው። ከንቱ የሚያደርገው መንግስት ያንን ሐሳብ የለውም። እናንተ ስትዋጉለት ደስ ይለዋል። እናንተ ስትመክቱለት ደስ ይለዋል። ምን ቸገረው? ግን እናንተ የነሱ መሳሪያ የሆናችሁ ነው። እናንተ የምትፈልጉት ጥያቄ እንዲመለስላችሁ ነው መሞት መታገል ያለባችሁ። ብትሞቱም ብትገሉም እናንተ ለፈቀዳችሁት እናንተ ላሰባችሁት እናንተ ለተስማማችሁበት አላማ ነው መግደልም መሞትም ያለባችሁ። ከሞታችሁም ከተገደላችሁ አሁን የሞታችሁ ያላችሁት እየገደላችሁትም ያላችሁት የፌዴራሉን ስርዓት የጠቅላይ ሚኒስትሩን አብይ ስርዓት ለማስቀጠል ነው ነው የሚሉት። እኔ አይደለሁም ምለው የተጻፈውን ነው ማነብላችሁ። ዛሬ ፖስት አድርጌዋለሁ። የሚከተለው ፓራግራፍ የሚከተለው አንቀጽ ምንድነው የሚለው? እውነተኛ የፌዴራል ስርዓትን ለመተግበር ጉዞ ከመጀመሩ በፊት ዜጎች በጋራ የሚሳተፉበትና ተጠቃሚ የሚሆኑበት ማህበራዊ ኢኮኖሚያዊና ፖለቲካዊ መስፈርቶች ተግባር የራቃቸው የቃል ተረቶች ሆነው መቆየታቸው የቁጣቸውን ኃይል ከፍ አድርጎታል ነው የሚለው። ኢህአዴግ በፌዴራሊዝም ካባ ሲንቀሳቀስ ዜጎች በሀገራቸው ቀርቶ በራሳቸው ጉዳይ እንኳን መወሰን የሚችሉበት እድል ነፍጓቸው ነበር። የነፈገው ኢህአዴግ ነው የሚሉት፣ የነፈገው ህዋት ነው የሚሉት። የነፈገው ምንድነው? በራሳቸው ክልል መወሰን እንዳይችሉ ማነቆ የሆነብን ህዋት ነው ኢህአዴግ ነው የሚሉት። እናም ጠቅላይ ሚኒስትር አብይ መንግስታቸው ካለ ህገ መንግስቱ ካለ ያንን የክልል ፖለቲካ የክልል ጥያቄ ለነዛ ማህበረሰቦች ያስፈጽማሉ ነው የሚሉት። በሌላ አባባል ማለት ነው ዛሬ ወልቃይት ጠገዴ የምትሉትን ቦታ በህገ መንግስቱ መሰረት ለትግራይ ክልል ይሆናል። በቤንሻንጉል በሌላ በኩል የሚደረጉትን አማራን ማህበረሰብ መግደል ምንም መፍትሄ አንሰጥም ነው የሚሉት። ይሄ ነው የምትዋጉበት አላማ። በዚህም በግንባር ታጥረዋል፣ በአጋርነት ተገድበው አመታትን በቁዘማ አሳልፈዋል። አሁንም የፌዴራሉን ስርዓት ለማስቀጠል ከሆነ የጦርነት የሚጎዳችሁን ጦርነት ነው እያደረጋችሁ ያላችሁት። ነገር ግን ጦርነቱን አቁሙ አይደለም፣ ህዋትን ማጥፋታችሁን አቁሙ አይደለም። ህዋትን የማጥፋት ብቻ ሳይሆን ህገወጥ በዛ ሀገር ውስጥ ድጋሚ ወደ ፖለቲካ መድረክ እንዳትመጣ ማድረግ የሚኖርባቸዋል ነው ምለው። ድጋሚ እንደገና የወሰዱትን መሬት የወሰዱትን ንብረቶች መመለስ የሚችሉ እንዲሆኑም አርጋችሁ ታገሉ። ስትዋጉ ስትሞቱ ስትገሉ ይሄንን ጥያቄ በመጠየቅ መቀጠል አለባችሁ ነው የኔ ሐሳብ። ምክንያቱም መግለጫው ከናንተ ሐሳብ ጋር ስለሚለይ ማለት ነው። ለዚህም ነው የህዝብ ብዙት ከንፍሎ በራሱ በኢህአዴግ ውስጥ የለውጥ ፍላጎት ተቀጣጥሎ ከተፈጠረው ለውጥ ማግስት በየቤተሰቦችና ህዝቦች በራሳቸው በሀገራቸው ጉዳይ ተሳታፊና ወሳኝ የሚሆኑበት እውነተኛ አሁንም ቃሉ ትልቁ እውነተኛ ፌዴራሊዝም እና ዲሞክራሲ ብርሃን መፈንጠቅ ያልቻለው ነው የሚለው። እውነተኛ ፌዴራሊዝም እኮ የሚሉት ያሉት በኢትዮጵያ ውስጥ ያለው ህገ መንግስት ተግባራዊ ይሁን ነው። የኦሮሚያ ክልልን ተግባራዊ ይሁን፣ የአማራ ክልል ተግባራዊ ይሁን፣ የሶማሊያ ክልል ተግባራዊ ይሁን፣ የቤንሻንጉል የሌሎች የድንበር ግጭቶች ተግባራዊ ይሁኑ በህገ መንግስቱ መሰረት ነው የሚሉት። ህገ መንግስቱ የሚፈርድላችሁ ከሆነ ህገ መንግስቱን የምታስጠብቁ ከሆነ በህገ መንግስቱ ፍትህ ታገኛላችሁ። ህገ መንግስቱ 100% ይከበር ሲባል ማን ነው ተጠቃሚ ማን ነው ተጎጂ? ማንም አይጠቀምም። ግን ብዙዎች የምንጎዳበት መንገድ ነው። የምንፈልገው ህገ መንግስቱ እንዲጠበቅ ፌዴራሊዝም እንዲቀጥል ሳይሆን ይሄ የብሔር ፌዴራሊዝም በክልላዊ ፌዴራሊዝም እንዲተካ፣ የብሔር ፖለቲካ እንዲቀየር፣ የቋንቋ ፖለቲካ እንዲቀየር፣ ሰዎች
አልተወለዳችሁበትም ቋንቋውን አታውቁም ሃይማኖታችሁ ልዩ ነው ተብለው የሚገደሉበት ስርዓት እንዲጠፋ ነው መታገል መሞት ጦርነት መሄድ መቅጠሚያ ያለብን ያላማ የሌለው ሰው ከጦርነቱ በኋላ ሌላ ጦርነት ይተብቀዋል ምን ነው ለዛ ነው ይተብቃቸዋል ሌላ ጦርነት ይሁን እንጂ ይህ የብርሃን ፍንጠቃ ፍንጣቂ ለዜጎች የብልጽግና መስመር ሲያመላክት በቃል በታጠረው የአዲ ፌዴራሊዝም ስም ሲዘርፍ ሲገርፍና ሲገል የነበረው የህዋት የጥፋት ቡድን ከሌብነትና ከሰብአዊ መብት ጥሰት ተግባሩ ገድቦታል ነው የሚለው በዝ አሁን እንግዲህ በነሱ ሐሳብ የጠቅላይ ሚኒስትር አብይ መንግስት ህዋትን ድጋሚ እንዳይዘርፍ እንዳይገድል ገድቦታል እኛ አስቀርተንባቸዋል ነው የሚለው እና የምትደግፉት እውነተኛ ፌዴራሊዝም እንደሆነ ነው የሚታሰበው የእውነተኛ ፌዴራሊዝም የምትደግፉ ከሆነ ብዙ እንዲመለሱላችሁ የምትፈልጓቸው ጥያቄዎች እዛ ውስጥ አልተካተቱም ሲካተቱ ደግሞ ተሸናፊ ነው የምትሆኑት በህገ መንግስቱ መሰረት የሚበየን ከሆነ መሬቱን የኖረበትን መሬት የኖረበትን አካባቢ በነጻነት የመንቀሳቀስ የመኖር መብት አይሰጣችሁም በዛ ከሄዳችሁ በዛ መስመር ከሄዳችሁ ያንን ለመንገዱ ይህ የጥፋት ኃይል ከለውጡ ጋር ተጣጥሞ መጓዝ ባለመቻሉ ራሱን ከለውጡ ጉዞ በማውጣት የቀድሞ የበላይነቱን የዘረፋና የአፈና ስርዓቱን ለማስቀጠል የሞት ሽረት ትግሉን ሲያካሂድ ቆይቷል እያደረገም ይገኛል የሚያወሩት ስለናንተ አይደለም የሚያወሩት ስለ ህዋት ከነሱ ጋር አብሮ አለመስራት ነው የሚያወሩት ህዋት ከኛ ጋር መስራት አልቻለም እኛ ብልጽግና ብለን ከኛ ጋር ተለውጠ ብልጽግና ሁን ስንለው እንቢ ያለን እኛ እውነተኛ ፌዴራሊዝምን እንተርጉም እንስራ ስንል እንቢ ያለን ነው የሚሉት ያ እውነተኛ ፌዴራሊዝም ደግሞ አሁን የምታዩት አካሄድ ያለው ነው የብሔር ፖለቲካን የማያጠፋ የክልል ፖለቲካን የማያጠፋ ዜጎች በነፃ የመንቀሳቀስ ሀብት ማፍራት የመኖር መብታቸውን የሚገድብ ስርዓት ነው የምትዋጉ ከሆነ ህይወታችሁን ማጥፋት ካለባችሁ ሌላም ሰው ህይወትን መግደል ካለባችሁ ቢያንስ አላማችሁን ግልጽ አድርጉት ነው አላማችሁ ይለይ ነው አላማችሁ ካልተለየ በጭፍን መሞት በጊዜው እንትን ስሜት ሊሰጠን ይችላል ግን ሲያልፍ ሲቆይ በሚቀጥለው ጊዜ ተመሳሳይ ችግር ይገጥመናል ነው የሚለው የተከበራችሁ የሀገራችን ህዝቦች በህዋት ስም የሚንቀሳቀሰው የጥፋት ቡድን የራሱን የፖለቲካ አጀንዳ በማስቀደም ሀገርን ለከፋ አደጋ አጋልጧል በተለይም ህዝቡን በብሔር በማባደን እርስ በርሱ እንዳይተማመን በማድረግና በማጋጨት የሀገር ሰላም እንዲጠፋ ምክንያት ሆነዋል ነው የሚለው ህዝብን ብሔር በብሔር ያባደነው ማን ነው ብላችሁ ጠይቁ ህዋት ብቻ አይደለም ህዋት ያን ያደረገበት ህገ መንግስት ነው ኢትዮጵያ ውስጥ ያለው ህዋት እኮ 4 ኪሎ ቤተ መንግስት አለ ጠቅላይ ሚኒስትር ቢሮ አለ የተወካዮች ምክር ቤት አለ ሲዳማ ክልል አለ ሶማሊያ ክልል አለ ኦሮሚያ ክልል አለ አማራ ክልል አለ በሁሉም ብሔር ብሔረሰቦች እኮ ህዋት አለች ህገ መንግስቱ አለ ያ ነው የከፋፈለን ህጉን የከፋፈለን ስርዓቱን የከፋፈለን ህገ መንግስቱን የከፋፈለን ሰዎቹማ ያው መቀሌን ያሉት ነው የሚባለው ሰዎቹን ስናጠፋ ሐላፊዎቹን ስናስር አሳልፊዎቹን ስንገድል ይዘውት የመጡትንም ስርዓት ማጥፋት እኩል ይኖርብናል ሰዎቹን አጥፍቶ ስርዓቱን ማስጠበቅ ጋራንቲድ አይደለም ነው ለነገው ለነገ ጦርነት እንዳይመጣ ዋስትና ሊሆን አይችልም ሰዎቹ መጥፋት ካለባቸው ድርጅታቸው መጥፋት ካለበት አብሮ መጥፋት ያለበትም ይዘውት የመጡት የብሔር ፖለቲካ ነው የብሔር ፖለቲካውም በተመሳሳይ መልኩ መጥፋት አለበት ለዛ ነው ስለማውራው መስማት ከቻላችሁ መልካም ከዛ ውጪ አንዳንድ ደንቆሮ ብሔርተኞች እዚህ ላይ ብዙ እንድታወሩ አልፈቅድላችሁም ቄሮ ቆርቆሮ አዲስ ዓለም ደጋግሜ ሞክሬሽልሻለሁ ግን
እንትንሽን ቪዲዮሽን አልከፈትሽውም ይገርመኛል። ያ አብዱላሂ ነው መሰለኝ ስምህ። ልክነ ስርዓቱ ያጠፋናል። ከጦርነት በኋላ ሌላ ጦርነት አለን። ከአንድ ጦርነት በኋላ ሌላ ጦርነት አለን። እኔ የምናገረው አዎ፣ አንተም እንደዚህ ትጠፋለህ። አየህ ወንድሜ፣ ይህን ያክል ሰው ደንቆሮ ይሆናል እንዴ? ከተሳደባችሁ ካልተስማማችሁ እኮ ብሎግ ነው ማድረጋችሁ፣ ሌላ ምንም አላደረጋችሁ። ምንም ማለት አይደለም። ስድብ ምንድን ነው የሚባለው? አይለጠፍብኝ የሚባል ነገር አለ። ትልቁ ችግራችን መግደልም ሆነ መገደል ካለብን፣ ወደ ጦርነት መሄድም ሆነ አለመሄድ ካለብን፣ አላማችንን ለይ፣ ጥያቄያችንን እንወቅ። እኛ የምንፈልገው ጥያቄ የሚመለስበት ጦርነት ይሁን ነው የምንለው። እና የሀገራችን ህዝቦች ለዘመናት የናፈቁት ዲሞክራሲ እንዳይኖርና እንዳይገነባ አድርጓል። ማን ያደረገው? ህወሓት። ህገ መንግስታዊ መብታቸውን ለመጠቀም የሚንቀሳቀሱ ዜጎችም እስር፣ እንግልትና ወከባ ተፈጥሮባቸዋል። በማ ምክንያት? በህወሓት ምክንያት። ግርፋትና የሰብአዊ መብት ጥሰቶች ተዳርገዋል። ህዝቡ ማለት ነው። ቆስለዋል፣ አካል ጉዳት ደርሶባቸዋል፣ ሞተዋልም። በማ ምክንያት? በህወሓት ምክንያት። ለዚህ ደግሞ በህወሓት ስም የሚንቀሳቀሰው የጥፋት ኃይል ዋነኛ ተጠያቂም ነው ይላሉ። እና ለሀገራችን ህዝቦች የተሰወረ ሚስጥር አይደለም። ኦፍ ኮርስ ኢት ኢዝ፣ በትክክልም ነው። ህወሓት አሁንም በኢትዮጵያ ውስጥ ላለው የብሔር ፖለቲካ ዋናውና ተጠቃሹ ድርጅት ነው። ግን የሚጠቀምበት ህገ መንግስትስ ምንድን ነው ነው ብሎ መጠየቅ ነው። ህወሓት እኮ ሰዎቹ ብቻ አይደለም፣ ቋንቋቸው ብቻ አይደለም፣ የሚኖሩበት ቦታ ብቻ አይደለም። ህወሓት ማለት እኮ ያ ህገ መንግስታቸውም ጭምር ነው። የሚመሩበት ክልልም ነው። ቋንቋ፣ የቋንቋ ፖለቲካ ነው። በሰዎች መካከል የፈጠሩትን መቦዳደር ያመጣው ያ ህግ፣ ያ ስርዓት ነው። ያንን መለወጥ ካልቻል ልዩነቱ ምንድን ነው ነው እና ከባድመ መልስ ለመለስ የተባለው ነገ ደግሞ አሁንም ከትግራይ በኋላ ምን አይነት ለውጥ እንደምንፈልግ አናውቅም። እንደ እውነቱ የሀገራችን ህዝቦች ለሰው ልጆች ያላቸው ክብር ዓለም የመሰከረለት ነው። ያ ማንንም ያውቀዋል። ለዘመናት በታሪካቸው ማህደር ውስጥ የሰፈረው እውነት የሚያረጋግጠው እንግዳ ተቀባይነታቸውና ሰው አክባሪነታቸው ለሰው ልጆች ህይወት ትልቅ ትርጉም የሚሰጡ መሆናቸው ነው። ይህም ሁሉም የሚያውቀው ነው። ችግር የለው እና ይህ ዓለም ያደነቀው ታላቅ እሴት አክብረውና ጠብቀው ለመኖር ሌት ተቀን የሚታትሩ ህዝቦች ናቸው። ይሄ ከፖለቲካው ጋር ምንም አያገናኘው። አሁን ወደ ፖለቲካው ፍሬ ሀሳብ ነው መሄድ የሚገባን እና የሀገሪቱን ህገ መንግስት፣ ዓለም አቀፋዊ የሰብአዊ መብት ህግጋቶችን የጣሱ ድርጊቶች የህወሓት የጥፋት ቡድን ሲፈጽም ቆይቷል። በእርግጥም የምንለው ያን ነው። ከዛሬ 2 ዓመት ተኩል በፊት ጠቅላይ ሚኒስትር አብይ የህወሓትን ባለስልጣኖች ወደ መቀሌ ከመሄዳቸው በፊት ቢያስሯቸው፣ ለፍርድ ቢያቀርቧቸው፣ እርምጃ ቢወሰድባቸው ኖሮ ቢያንስ የዛሬውን እስከዚህ ድረስ ከዛሬው ድረስ የደረሱትን የጥፋት ኃይሎች የሰዎች መገደል፣ የንብረቶች መውደም በግማሽ ይቀንሰው ነበር። ሊጠፋ እንኳን ካልቻለ ማለት ነው። ያን ጊዜ እንደዛ አልተደረገም። ለምን ዝም ተባለ? አሁንም መልስ ሊኖራችሁ ይገባል። ህገ መንግስቱን እንዲለወጥ አለመደረጉ ሌላው ችግር ነው። ህገ መንግስቱ አልተቀየረም። የብሔር ፖለቲካው አልተቀየረም። የክልል ፖለቲካው አልተቀየረም። በመሬት ላይ ያሉት ነባራዊ ሁኔታዎች፣ በመንግስት ደረጃ የሚደረጉ ነገሮች እንዳሉ ናቸው። ያ በትክክል አዲስ አበባ ጦርነቱ ያለው አማራ ክልል ነው። የሚሰለፈው አማራው ነው ከፊት ለፊት እና እኔ የምለው ጥያቄ ይኑረው ነው። ይሄ የሚሞተውም የሚገደለውም አማራ፣ በክልሉ ጦርነት ያለውም አማራ የራሱ የሆነውን የራሱ እንዲመለስለት የሚፈልገውን የድንበር ጥያቄ ቢሆን፣ የህገ መንግስት ጥያቄ ቢሆን፣ በሌላው ማህበረሰቡ ሲኖር ወገኑ እንዳይገደል እንዳይታረድ
እንዳይጨፈጨፍ ዋስትና የሚሰጠውን ስርዓት ጥያቄ ቢሆን ጥያቄውን ይጠይቅ ነው እየሞተ እየገደለም ቢሆን ጥያቄውን ያንሳ ነው ጥያቄውን አሁን ካልጠየቀ ጦርነቱ በአንድም ይሁን በሌላ መልኩ ከሳምንቱ ከሁለት ሳምንት በኋላ ይጠፋል ከዛ በኋላ ተመልሶ ስርዓቱ ባለው ይቀጥላለው ካለ ኪሳራ ነው ዛሬ የሚሞተው አማራ ዛሬ ጦርነት ያለበት አማራ ዛሬ ህይወቱን ለመገበር ግንባር የተሰለፈው አማራ ጥያቄውን ማንገብ አለበት ምክንያቱም መሰረታዊ መልክ ያልያዙ ጥያቄዎችና መሰረታዊ መልስ የሌላ ያልተሰጣቸው አካሄዶች ነገ ከጦርነቱ በኋላ ሁሉም ነገር በህገ መንግስቱ ይፈታል ከተባለ ህገ መንግስቱ የሚለው ወልቃይት ጠገዴ የአማራ ነው አይደለም የሚለው ወይም ደግሞ በሌላ ክልል የሚገደሉት የአማራና የክርስቲያን ወገኖች በኦነግ በሸኔ በየተኝነት ነው አይልም ስለዚህ የምናደርጋቸው ድርጊቶች እንዳሉ ሁሉ መጠየቅ የሚኖርብን ጥያቄዎች ይኖራሉ የሚል ነው እና እነዚህ የሰብአዊነት ሽታ ያላቸው የሰብአዊነት ሽታ የሌላቸው የህዋት የጥፋት ቡድን ከራሳቸው ውጪ የሚያዳምጡት ምንም ጩኸት ባለመኖሩ ለአመታት ከሀገሪቷ የተለያዩ አካባቢዎች በሰቆቃ ውስጥ የነበሩ ኢትዮጵያውያን ቤት በሀዘን እንዲሞላ አድርገዋል ከልክ ያለፈው ኢሰብአዊ ድርጊት ኢትዮጵያ በዓለም አቀፍ ደረጃ በሰብአዊ መብት አያያዝ ስሟ እንዲጠለሽ አድርጓል አሁን ስለጠፋው ስማቸው ስለጠፋው አስተዳደራቸው ነው እየተናገሩ ያሉት ይሁን እንጂ የለውጡ መንግስት ይህን አሳዛኝና አሳፋሪ ታሪክ ዳግም በኢትዮጵያ ምድር እንዳይመጣ ተግቶ እየሰራ በሚገኝበት በዚህ ወቅት መንግስትን በተለያዩ ጉዳዮች ውጥረት ውስጥ በመክተት ወደ ኋላ ለመጎተት ያለማቋረጥ ትንኮሳ እየተፈጸመ ይገኛል በማን ነው ትንኮሳው የሚፈጸመው ምን አይነት እርምጃ ነው መወሰድ የሚገባው ሰላም ሊሻን እንኳን ደህና መጣሽ ሰላም ብያለሁ አዲስ አበባ ትክክል አሁንም አማራ ምርጫ ያለው መከላከል እንጂ በተሰደደበትም ሆነ በመሬቱ ላይ የተጨፈጨፈ ነው አማራው ግን አዎ ጥያቄው ግን ይሄ ዋስትና ነው ወይ ነው ዛሬ መከት ብቻ ዋስትና ነው ወይ ነው አዊ ዋስትና ይሰጣቸዋል ጦርነቱ ካለቀ በኋላ መልሰው ነገ መሳሪያውን እንደማይሰበስቡ ምንድነው ማረጋገጫው ጦርነቱ አልቋል ከዋት ጋር ሰላም ሆነናል ከዋት ጋር ተፈራርመናል መሪዎቹ የዋት ባልስልጣኖች ተቀይረዋል ግማሾቹ ከሀገር ጠፍተዋል ግማሾቹ ታስረዋል ግማሾቹ ሞተዋል ተብሎ ስምምነት ከተፈረመ በኋላ ከአማራው ላይ መሳሪያ ቢነጠቅ ስርዓቱ ከዚህ በኋላ ይቀጥላል ጥላቶቻችን እነዛ ብቻ ናቸው ካሏችሁ ምንድነው ማረጋገጫው ነው ማለት ለዚህ ነው አማራው እየመከተም እየሞተም እየገደለም ጥያቄው ማንገብ አለበት ጥያቄው ደግሞ መሰረታዊ የሆኑ መልሶችን የሚሰጠው መሆን አለበት ምን አይነት ጥያቄዎች መጀመሪያ ነገር በትግራይ በህዋት ባልስልጣኖች የተወሰደበት መሬት ማረጋገጫ ዋስትና እንዲኖረው ያስፈልጋል እየሞተ እየገደለ እየተነሳ እየወደቀ በዚህ ሰዓት እንኳን የጥይት ባሩድ በጆሮ ግንዱ ያለፈበት ባለበት ሰዓት እንኳን የአማራው ማህበረሰብ ያ የሚመክተው ማህበረሰብ ያ ወደ ጦርነት የገባው ማህበረሰብ ጥያቄ በትክክል ይመለስልኛል ወይ ከጦርነቱ በኋላ ከድል በኋላ ጥያቄ ይመለስልኛል ብሎ መጠየቅ አለበት አይ ያንተን ጥያቄ ለማስመለስ አይደለም ህገ መንግስቱ እንዲቀጥል ነው ስርዓቱ የፌደራል ስርዓት እንዲቀጥል ነው የምትዋጋው ለጠቅላይ ሚኒስትር አብይ ነው እንጂ ላንተ ጥያቄ አይደለም ከተባልክ ቀልጣሃል ህይወት አካል የምትገብረው ህይወት ቀሊጥ ነው ማለት ነው ምክንያቱም ለጠቅላይ ሚኒስትር አብይ የስርዓት ለውጥ የማይታገል የማይሞሰው ምንም የሚመጣለት ለውጥ የለም ማለት ነው አዎ ይታረቃሉ እነሱ ይታረቃሉ ባለስልጣኖች ይታረቃሉ ሽማግሌዎች ይላካሉ እርቅ ይወርዳል ሰላም ይወርዳል እንኳንስ በህዋትና በጠቅላይ ሚኒስትር አብይ ብልጽግና ወይም ደግሞ ኦዴፓ አይደለም በኤርትራው ኢሳያስ አፈወርቅና በመለስ ዜናዊ መካከል እርቅ ወርዷል እንዳትረሱ ያንን 73000 ኢትዮጵያውያኖች ከዚህ ወገን ሌሎች ወገኖቻችን የሆኑ ደግሞ ኤርትራውያኖችም እንኳን
ረግፈው ሞተው አልቀው እነሱ ተጨባብተዋል እነሱ እርቅ ፈጥረዋል እነሱ አልጀርስ ሄደው ተፈራርመዋል እርቅ አይቀርም ሰላም አይቀርም ግን ከዛ በኋላ ሌላ ጦርነት ደግሞ ይቀጥላል እንደገና እኔ ስለ ኢትዮጵያ ነው እኮ የማወራው ጀማል መስደቡን ይቅርብን ወንድማችን እኔ የማወራው ስለ ኢትዮጵያ ነው ግን ያለውን ችግር ነው በዛ ቦታ ላይ የምገልጸው የምገልጽበት አካሄድ እንጂ ስለ ብሔርተኛ ሆኜ አይደለም መሞት ካለበት በዛ አካባቢ ያለ ማህበረሰብ ጥያቄውን ያንሳ ነው ጥያቄው ደግሞ የኢትዮጵያዊነት ጥያቄ ነው ጥያቄው ደግሞ የህገ መንግስት ለውጥ ነው ጥያቄው ህወሓት ወያኔ ያለቀቀችው ህገ መንግስት እንዲቀየር ነው ጥያቄው የአማራ ማህበረሰብን ያገለለ ህገ መንግስት እንዲቀየር ነው ጥያቄው የአማራ ማህበረሰብን ቋንቋ ሃይማኖትን የሚከበርባት ኢትዮጵያን ስለመገንባት ነው በተለያየ ቋንቋ በተለያየ አካሄድ እናገረዋለሁ እንጂ የምናገረው አንድና አንድ ብቻ ነው የፌዴራል ስርዓቱ የሚጠቅመን አይደለም ህገ መንግስቱ የሚጠቅመን አይደለም እምንሞትም እምንገልም ከሆነ አላማ ላለው ነገር እንሙት ነው ለሚያ ሊሞ የትግራይ ነው እንዳልኳችሁ ኢትዮጵያ ውስጥ ያለው መሬት የሁላችንም የኢትዮጵያውያኖች እኩል ነው ብዬ ነው ማምነው የኢትዮጵያ እንትን ነው ንብረት ነው ተራራ ሆነ ሊማ ሊሞ ሆነ ምን ቢሆን እንዳልኳችሁ እኛ ስርዓት እንዲቀየር ነው የማ መሬት ማንጋ ነው የሚለውን እንትን ለመዳኘት አይደለም ያ እዚህ ፖለቲካ ውስጥ ያስገባን ህወሓት ናት ሻቢያ ነው ከዛ በፊት ኢትዮጵያን የመከፋፈል አጀንዳ ይዘው የመጡት እነሱ ናቸው እኔ ምንም ልሆን እችላለሁ እኔ ኢትዮጵያዊ ነኝ ግን ይሄ መሬት ያንተ ነው ይሄ መሬት ያንተ አይደለም ብለው እንደዚህ አይነት ጠብን በኢትዮጵያ ህዝቦች ውስጥ ያመጡት እነሱ ናቸው ስለዚህ የምንሄድበት መንገድ ደግሞ ያ የመጣው ሲስተም ያ የመጣው ፖለቲካ ያ የብሔር የቋንቋ የክልል ፖለቲካ እንዲቀየር ነው የምንፈልገው የሚቀየርበት መንገድ ደግሞ በብዙ መንገድ ሊሆን ይችላል በአሁኑ ሰዓት በተለይ የሚሞተው የሚገደለው ወገናችን ጥያቄ እየጠየቀ መሆን አለበት ዝም ብሎ በጭፍን በመተኮስና በመሞት በመግደል ብቻ አይደለም ወይም በራሳቸው ባሰቡት መንገድ አይደለም መደራደር አለ እየተዋጋችሁ ተደራደሩ እየተዋጋችሁ ጥያቄያችን ይመለሳል ወይ ይሄ ጦርነት ባንድሙን በሆነ በሌላ መልኩ ያልቃል ሳምንትም ሁለት ሳምንትም ቢሆን ያልቃል ግን ከዛ ጦርነት በኋላ እኛ የምንፈልገው ሐሳብ የኛ ጥያቄ ይመለሳል ወይ ወደዚህ ጦርነት ያመጣን ወደዚህ ግጭት ያመጣን ላለፈው 29 ዓመት የኢትዮጵያን ማህበረሰብ አማራውንም ሌላውንም ማህበረሰብ እየጎዳ ያለውን በተለይ አማራውን ምለው አማራ ምለው አማራ ስለሆንኩ አይደለም አማራ ምለው ያ ማህበረሰብ ይበልጥ ስለተጎዳ ነው አዲስ ዓለም እንዴት አድርጌ ላስገባች ሞከርኩኝ ደጋግሜ ካሜራሽን አልከፈትሽውም ይኸው አሁንም እንትን እያልኩሽ ነው አዲንግ ይላል ኔትወርክሽን አስተካኪ ኔትወርክሽ ከተስተካከለ መግባት ትችያለሽ የምናገረው ዛሬ ከጦርነት በኋላ ሌላ ጦርነት አለ በተለይ የሚዋጋው ደሙን ህይወቱ መስዋዕት የሚያደርገው ማህበረሰብ የአማራው ማህበረሰብ ሌላውም ሊሆን ይችላል በዚህ ከዚህ ጦርነት በኋላ የምጠይቀው ጥያቄ መልስ ያገኝልኛል ወይ ብሎ መጠየቅ አለበት ስለሚለው ነው ሰላም አዲስ ዓለም ሰላም ሰለሞን እንዴት ነህ እንደምን አለሽ ደህና ነሽ ወይ አዎ የምትናገራቸው ነገሮች በሙሉ በጣም የምግባባበት ነው በትክክል እዛ መሬት ላይ ያለው ገበሬ አሁን ለምን ህይወቱን እንኳን እንደሚሰዋ በግቡ እምነት አይመስለኝም እና በደንብ ሊነገረው እና እያንዳንዷ ህይወት የሚገብርባት ጦርነት ሁሉ ለዛ ለገበሬ ለዛ መሬት ላይ ላለ ህዝብ መልስ የምታመጣ መሆን አለበት እንጂ ሰዓት በመጣ ቁጥር እየተለዋወጡ ህዝባችንን እያቆታቆሉ ግን ጥያቄ ለመልሰው ሁሉ ጊዜ አጣቂ ውስጥ በገቡ ጊዜ እነሱ ድረስልን ነው የሚሉት ይህ መቅረት አለበት
መከፈት አለበት ይሄ ህዝብ ለምን እንደሚሞት ለምን እንደሚታገል በደንብ ማወቅ አለበት እና በጣም ጥሩ ነው እንደዚህ አይነት ነገሮች ሊነገራቸው ህብረተሰቡ በደንብ ሊገነዘብ ይገባል በእርግጥ ይሰማል አዎ ይሰማል በትክክል ይሰማል በጣም ቆንጆ ነው የሚሰማው ቀጥይ እኔ ዝም ብለሽ እንድትይ ባጋጣሚ እንደዚህ እኔ የሚል እንደይደኝም በስልክም ሲሆን አዎ እንትን ነው እኔ ጋር ትንሽ ቢሆን እንትን ነገር ይሰማኛል እናንተ ጋር ከተሰሙ ምንም ችግር የለውም እና ለማለት ነው የፈለኩት በአጠቃላይ በእርግጥ ደስ ይላል ነው አሸንፈው ነው ጠላትናን ብቅ ከውስጥ ይልኩ ምንም እንኳን የወንድማማቾች ጦርነትም ቢሆን በእርግጥ እነዛሬ ካተዘረጉ የወንድምሬ ማንሳት ተዘረጉ ተገሉ ባናይ ደስ ይለን ነበር ሁሉም ግን እነሱ ገፍተው ከመጡና ይህን ነገር ከፈለጉ